ተመልካቾቻችን እንኳን ደህና መጣችሁ በየቤታችሁ የምትከታተሉን ተመልካቾቻችን መታየት ሀውሾው ነው ያክብሮ ሰላምታችንን እናቀርባለን ዛሬ እናነሳው ሐሳብ ኤቲክስ የሚል ነው ወይም ስነ ምግባር እንግዳ አሉኝ ስክሪፕቸር ዩኒየን ዳይሬክተር ናቸው በኢትዮጵያ ቋንቋችንና ስነ ጽሑፍ ተመረዋል ስለዚህም ብዙ አርቲክሎችን ይጽፋሉ በየመጽሔቱ በየጋዜጣው መጻፍም አላቸው በስነ መለኮት ኮሌጆች ደግሞ ያስተማራሉ ወጣቶችን ተማሪዎችን ደግሞ ስልጠና ይሰጣሉ አቶ ንጉሴ ብልቻን ባክብሩ ተቀበሉልኝ ያው ስነ ምግባር በኤቲክስ ተብሎ የሚባለው ነው የምናነሳው ዛሬ እስቲ ምን ማለት ነው በተለይ ኤቲክስ ምን ማለት ነው ወይም ስነ ምግባር ምን ማለት ነው ደግሞ በባህል በየሀገሩ ምግባሩ አንድ አይነት ነው ወይ ትርጉሙ አንድ አይነት ነው ወይ አይለያይም ወይ እንደገና ከተፈጥሮ የምናገኘው ነው ሰው ማለት አብሮ በቃ ይሄ በተፈጥሮ የሚባል ነው ወይስ በትምህርት የሚመጣ ነው እነዚህ ነገሮችን እስቲ እናንሳ እንግዲህ የነድል ማግኘቴ ደስ ይለኛል በጣም አመሰግናለሁኝም ስነ ምግባር በጣም ሰፊ አስተሳሰብ ነው ይሄ አስተሳሰብ ባጭር ቃል ግን ምናልባት ምን ማለት ይቻላል በህብረተሰብ መካከል ሰው እርስ በርሱ ስለሚኖረው ግንኙነት የአኗኗር ስልት ነው የኑሮ ዘይቤ ነው ማለት ይቻላል ባንዶ ግን መሰረቱ ሞራል ሆኖ የሞራል መሰረት ኖሮት በዚያ ሞራል መሰረትነት አማካይነት የሚገነባ ያኗኗር ዘይቤ ነው ማለት ነው የግንኙነት ዘይቤ ነው በሰው ተፈጥሮ ውስጥ ያለ ነው አብሮ ለመኖር ሰዎች በህብረተሰብ ውስጥ ስነ ምግባር በግድ ያስፈልጋቸዋል ከአንድ በላይ ከሆነ ሰው እንዴት መኖር አለብኝ እንዴት መገናኘት አለብኝ እንዴት መነጋገር አለብኝ እንዴት ከሰው ጋር ሐሳብ መለዋወጥ አለብኝ እንዴት መስራት አለብኝ ከሚል የተነሳ የግድ ወደ ስነ ምግባር አስተሳሰብ ውስጥ ይገባል ይሄ በሰው ተፈጥሮ ውስጥ አለ በአካላዊው ዩኒቨርስ ውስጥ እንዳለ ሁሉ ማለት ነው አሁን በአካላዊ ዩኒቨርስ ውስጥ ስርዓት አለ የመሬት ስበት ምን ነው አለ ለምሳሌ ሌሎችም ስርዓቶች አሉ እንዴ የቀንና የሌሊት መፈራረቅ አለ እነዚህ ስርዓቶች ህይወትን ዋስትና እንደሚሰጧት ሁሉ ስለ ምግባሩ ደግሞ በማህበረሰብ ውስጥ ያለውን ግንኙነት ጤናማ እንዲሆን ዋስትና የሚሰጥ አካሄድ ነው ብዬ ነው የማምነው ቅድም አንቺ ያልሽው ጥያቄ አለ መነሻው ምንድነው ይሄ ስነ ምግባር የተባለ እንደሆነ ብዙ መነሻ ሊኖረው ይችላል እንደየሰው እንደየባህሉ ሊለያይ ይችላል ለአንዳንዶች ስነ ምግባርን የሚወስነው ባህሉ ነው ባህል ተቀባይነት የሰጠው ነገር ሁሉ የስነ ምግባር መመሪያ ነው ለአንዳንድ ሰዎች ደግሞ ባህል ሳይሆን አመክንዮ ወይም ሪዝን የሚሉት ነገር ነው ዋና መነሻ ብለው የሚያስቡት በሐሳቤ አውጥቼ አውርጄ ይሄ ጥሩ ነው ይሄ መጥፎ ነው ይሄ ትክክል ነው ይሄ ስህተት ነው ብዬ እኔ ከወሰንኩኝ ያ የስነ ምግባር መመሪያ ነው ብለው ያስባሉ ለአንዳንዶች ተሞክሯቸው ሊሆን ይችላል በልምዴ ሄጄ የጥሩ ነገር እንደሆነ አግኝቻለሁ ወይም መጥፎ ነገር እንደሆነ አግኝቻለሁ ስለዚህ የስነ ምግባር መመሪያ ይሄ ነው ሊሉ ይችላል መነሻው ብዙ ሊሆን ይችላል ለአንዳንዶች ሃይማኖት ሊሆን ይችላል በእምነቴ ይሄ ትክክል ነው ይሄ ትክክል አይደለም ስለዚህ ስነ ምግባሬ እንደዚህ ይሆናል ብለው ይወስናሉ እና መነሻው ብዙ ቢሆንም ግን የወል ስጦታ የወል ተግባር ነው የሰው ሁሉ ተግባር ነው ብያምናለሁ እዚህ ጋር ላቀጥነው ታዲያ በየባህሉ ሚሊያይ ከሆነ በየሰው በደረሰ ማለት ሰው የሚነሳበት ግራውንድ ከተለያየ አንዱ ካንዱ ስነ ምግባር አለው ብሎ እንዴት ይግባባል ማለት በባህል ሲለያይ ይለያያል ተግባሩ ወይ ምግባሩ ይለያያል ማለት ነው እንደየሰው ይሄንን እንግዲህ ምንድነው የምናስበው በሰው ባህል ምክንያት በሰው አስተሳሰብ ምክንያት በሰው ልምድ ምክንያት ቢለያይም በሰው ሃይማኖት ምክንያት ቢለያይም ስነ ምግባር ግን በመሰረቱ ሰባዊ ፍጡር በውስጡ መለኪያ አለው ሁላችንም የሚያግባባ መለኪያ አለ በለዚያ መኖሩ አንችልም ህሊናችን ህሊና የሚባለው እሱ ነው ህገ ልቡና ይሉታል አንዳንዶች ህሊና አለን ለምሳሌ አሁን አንቺ ተነስተሽ እኔን ለመደብደባት ሞክርም እዚህ የሚያስከትለው ጣጣ አለ
هلينا رموالش اللي من عربيني سوي يتلقى علش أنتي سلزي بس هلينا مسارات هو لتأكل نقبابنا قدبنا بالجلة سلزي برة سب بوسطو بالله يتفتح أما كينت رسب رسوية سلام قبر دم بيا بالجلة يعني الدم دمو كالج ودالج يستلالفة ببرة سبتك أبينت يا جنيا لمسالة يلو ينتامن لو الله تزبط من لو الله كمن يمتانو تزبط برة سبو كم يفلقوا أساسه بتشيس نيد كبرتسب دمبر أتر تسان سنالف يمي متونا جروتشن مغلش أكالو سلازي من دنو بولي هنا سم منة علن بناك أو منقاني هنا وبلن تنتنن لما سردت بيشجرم كفو النبجو تككلنا ستد يمي لاست ساسب سوست عل لما سالي عند فتسي قادل لما نجوم نجوا فتت قادل قفت فتس أنا من لو يا فت هاست ساسب سوست أجنال هي تككلوا هي رتونوا هي أمامانوا يمي لاست ساسب عل يا است ساسب سي زبانو من جوا فت تككلار اللبلن سلازي يهي مسارتاي جنين يونت مسارتاي تقبابوت بلين لبت سنم قبار يلم سلازي سووش بالاتشو هقال لبنا وين بهلينا تشو تمرتو مسمامات ميشو لبت نقرنو سنم قبار نبل ويسمن النبل لك بان وقال لك لو من دنو هنجدي هي اتاكالاي اتاكالاي استساسبونو قن ودا زرزر سنقبا هقال لبنا بتشاون كل نقري فردان لو يميلت ياك إليمات أي جلال زياقا سوي اللي أي سوي اللي أي بهلينا مسارات قن بزغور مجامعي رسلان ميشال هبرتسب ينور واسطنا يا جنيال مالتنا والله من اسمه ما بد كم ولا قدل تمساس أيه هنا يا مهابرس سنة مقبار اللي نوري كلام مالتنا سلزي عندي وما سبونا قرار لمالت لما ندنا هنا انت يا كبرم بيان الصوت لاندان صار ندزي ندزي مكمل تكمل هذا اللهم ندزي مكمل تنو سنة ساعات سنة مقبار اللو مي بالو اقرا اتتام وانا بيجي هنا يتوصل ميله سنة مقبارن ساين سومن لوالن بيه اللي ناتشن تدانيتن بيه سو استساسه بلك نو بن اندي بدم بوش ناتشو هج جارا برو هيدا يهدا لك لونج انا اسفلكوا لك نو لك نو قطعات شلمات يالو هج قال له منغست بيوطا هج قال له حبرتسب بيوطاو مج قال له منابات بيه مسرا بيتو اند تبالو هج قال له يا مويا هجم دمو قال له professional ethics من لو الناس حقات انجلي سوتش بسمنت ميادرغواچو ناتشو دنغاغيوچ انقصوچ تسطواچو بزيت نسمامالن ايه يهولاچنم مهيجا يهونال بلاو يسمامالو يانن سنتلالف قطات ويم سنفصمو شلمات نقبلالن كزي يتنسى بزي ملك لنايو انشلالن حقلبونا جن منم كمو يا غاري تيازا ويم كتمت غاري تيازا ادلم سو بسباوينتو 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 وسطو يتكمتا يا ملك يا ميزان نو كزي يتنسى يانن نو منملكتو دمو انديو زياو لاي لاكل مفلغو يهي ملك يا باينور سباوينت يمواشش نو ميهدو ود ود اورينت نو منلوطو مالت يهي هجلبونا باينور نورو اند اراويت نو منهونو انا منم ميكلكل النجر يلم የስሜትና የጉልበት ተገዥዎች ብቻ ነው ምን ሆነው እንግዲህ ሰባዊ ፍጥሩን የሚለየው አንዱ ይሄ ነው ብዬ ነው ማምነው ነው አሁን በዚህ ዘመን በአገራችን በኢትዮጵያም ይሁን በተለያዩ ዓለማት ምንድነው የሚመስለው ምን ይባል አሁን ያለበት ደረጃ የሰመግባር ሁኔታ ማለት ነው ሰመግባር አዎ ሰመግባር እኔ ወቸም ብዙ መልካ አለው ነው ብዬ ምለው ያለ እንግዲህ የኛን አገር and መነሻ አርገን ልናየው እንችላለን ግን አሁን ደግሞ ያለው ሉላቀፋው ያስተሳሰብ ግሎባል አስተሳሰብ እዚህም ሀገር ይሁን ሌሎች ሀገሮች በጣም ተመሳሳይ የሆነ መጥቷል የስነ ምግባር ጠቅላላ ሁኔታ እና መልክ ስለዚህ ላንዱ ሀገር መናገር ስለሌላው መናገር ያህል ሆኗል ብዬ ነው የምገምተውና በአጠቃላይ አሁን በአለም ላይ በእኛም ሀገር ውስጥ እየገነኑ የመጡ የስነ ምግባር ሁኔታዎች ምንድናቸው የህብረተሰብ መልክ ምን ይመስላል ብለም ብንል እኔ የሚታዩኝ አንድ አራት ነገሮች መጥቀስ ይችላልው ይያስባለሁ አንዱ በጣም ገኖ ማየው ሁኔታ በተለይ ባሁኑ ዘመን ከፍተኛ የቁሳዊነት ማለት ይችላል ወይም ቁሳቁሳዊነት ማለት ይችላል ማቴሪያሊዝም የሚሉት በፈረንጆች ቁሳ አምላኪነት ማለት ነው እቃ አምላኪነት አንዱ ትልቅ መልክ ነው ብዬ ነው ማሰብ
ሰዎች ህይወት ደስታ እርካታ የሚገኘው በነገሮችን በመያዝ በመጨበጥ የነገሮች ባለቤት ባለንብረት በመሆን እንደሆነ አድርገው እየቆጠሩ ነው በአብዛኛው ከዚህ የተነሳ ማቴሪያሊዝም እየገነነ ነው በሰው ልቡና ውስጥ በማህበረሰቡም ውስጥ ይሄ በጣም ጎልቶ ይታያል ሰዎች ስግብግቦች ሆነዋል በጣም በጣም የታወቀ ነው ምክንያቱም ማግኘት የራስ ማድረግ የሚለው እየጎላ የመጣበት አንድ ዘመን ነውና በእኛም ሀገር ቢሆን ከዚህ የተለየ ነገር አይደለም ዓለም አቀፍ የሆነ ግፊት እንደሆነ ነው ማስበው እሱ ብቻ ሳይሆን ደግሞ አውስቦ አበድነት ልለው እችላለሁ እኔ ሴክስ ማድ ወይም አውስቦ አበድ በሌላ ነገር ምን ማለት ነው ሰዎች ሁሉ ትኩረታቸው በአውስቦ በወሲብ ላይ የመሆን አዝማሚያ በጣም እያየለ ነው በአለም አቀፍ ደረጃ እና የስነ ምግባራችን ባያሌው ነክቶታል ብዬ ነው ማስበው አብዛኛው አስተሳሰብ አብዛኛው እንቅስቃሴ አብዛኛው ስራ ከዚህ ጋር የተያያዘ እንዲሆን ብዙ ትኩረት ይሰጣል ይሄ አንዱ መልክ ነው ከዚህ ጋር ደግሞ ትንሽ የተያያዘ ነገር የፋንታዚያ ወዳጅነት ኢንተርቴይንመንት በጣም ከፍተኛ ደረጃ ደርሷል አሁን በአለም ላይ ሰው ሁሉ እንዴት እንደሚደሰት ነው የሚያስበው ስለዚህ ብዙ የኢንተርቴይንመንት መስኮች አሉ በዚህ በፊልም ኤሪያ ቢሆን በጽሁፍ ቢሆን በስፖርት ቢሆን በሙዚቃ ቢሆን በጣም በከፍተኛ ደረጃ የሰው ስነ ምግባር እየገዛ ያለ ጉዳይ ነው ይሄ ደስታ አሳዳጅነት ወይም ፋንታዚያ ፈላጊነት ብዬ ነው የማስበው ግን እኔ በጣም ጎልቶ የሚታየኝ አንድ ዋና ነገር አንጻራዊ የሆነ የስነ ምግባር አስተሳሰብ በጣም አሁን ገኖ ያለ ነው አንጻራዊ ማለት ምንም ቁርጥ የሆነ የስነ ምግባር መለኪያ የለም የሚል ያስተሳሰብ አይነት አሁን እየገነነ ነው የመጣው በመራቡ ዓለም በተለይ እኛም ጋር ድሮ ለምሳሌ ይሄ ወረቀት ያስኩት አለ ይሄ ወረቀት ነጭ ነው በለሽት ማገቻለሽ እኔ ጥቁር ነው ብዬ ማገት ይሆናል ሙግታችን ነጭ ነው ጥቁር ነው የሚል ብቻ ነበር በፊት ቢያንስ ከሁለት አንዱ መሆን አለበት እውነትና ሐሰት አለ ብለን አሁን ያለው አዝማሚያ እውነትና ሐሰት አለ ወይ የሚል ጥያቄ እየመጣ ነው ስነ ምግባር አለ ወይ እውነት ራሱ ስነ ምግባር መለኪያ አለ ወይ ስለዚህ ሰው እንዳሸው አይደለም የሚያዋቀረው ህብረተሰብ እንደፈለገው አይደለም ወይ የሚሰራው እንግዲህ ያው የግል ስነ ምግባር ሊኖር አይችልም አሁን ያልከው ራሱ ይሄ ኢንተርቴይንመንት ፊልሙ ምኑ ሴክሹአሊቲ እነዚህ ሁሉ ከስነ ምግባር ጋር ምን ያያዛቸዋል እነሱ በጣም ያያዛቸው ናቸው ብለው ነው የሚያምኑ ብዙ ሰዎች አሉ ይያያዛሉ ኦፍ ኮርስ እንደዛ ብለው የሚያምኑ ሰዎች አሉ አሁን የመጡት አሁን ይለኛል ይሄ አስተሳሰብ ምንድነው ባጭሩ ማንንም የዳኝነት መለኪያ አያስቀምጥ እኔ የፈለኩትን ለማለት መቻል አለብኝ መብት መሰጠት አለበት የሚሉ ነው ስለዚህ ነጭ አትበለኝ ጥቁር አትበለኝ እኔ ቢፈልግ ግራጫ ብለውስ ቀለምስ ባልሰጠው ምን አለበት የሚል አስተሳሰብ ነው እና ይሄ ወዴት እየገፋ ነው የመጣው ይሄ አስተሳሰብ ምንም አይነት ነገር ክፉ አይባልም ምንም አይነት ነገር ጥሩ አይባልም በጣም ብዙ እንዳሰኘ ሂድ የሚል አመለካከት በጣም ድህረ ዘመናዊ የሆነ አስተሳሰብ በያዙ በመራባውያን ዘንድ ይሄ የጎላ ነው እኛም ሀገር ስሙን እንዲያን በለው እንጂ አለ ያሳሰብ በተለይ በወጣቶች አከባቢና ለማንም መጠየቅ የለብኝም የሚል አስተሳሰብ ነውና አደገኛ አካሄድ ነው ይሄ ስነምግባርን በኃይል ሸረሽረዋል መቆሚያ መሰረት ያሳጣዋል ከዚያ በኋላ ለመከልከልም የሚያስችል ምንም አቅም አይኖርም በጣም በከፍተኛ ደረጃ ለአደጋ ያጋልጣል ህብረተሰብን የህብረተሰብ ኑሮ ዋስትና የሚኖረው ልክና ልክ ያልሆነ ተብሎ መስመር ሲደረግ በዚያ መስመር ለመኖር ደግሞ ስንስማማ ነው ለምሳሌ አንዱ ልትቀስልሽ አሁን አንድ ድህረ ዘመናዊ ሰው አለ ፎኮ የሚባል እሱ አሁን ይሄ ስነ ምግባር የሚባለው ነገር ህብረተሰብ በላይ ላይ የጫነብኝ እዳ ነው ብሎ ነው የሚያስበው እና ለምንድነው ሰው የሚያስገድደኝ ለምሳሌ አስገድዶ መድፈር ለምንድነው ወንጀል የሆነው ብሎ ይጠይቃል ለምን ወንጀል ይሆናል በነጻነቴ ላይ ሴራ ተደርጎብኛል ነው ብሎ የሚያስበው እሱ እና ይሄ የስነ ምግባርን በአንጻራዊ መልክ ነው የሚለው እውነት የለም የሚለው አስተሳሰብ በጣም አደገኛ የሆነ አካሄድ እንደሆነ አያለሁኝና በልዩ ልዩ ደግሞ ኑሯችን ላይ ተገልጧል ስለዚህ አሁን ባለማችን ላይ በአገራችንም ጭምር ስነ ምግባር እንዲየተከደ እየተጫነው ነው በሌላ ነገር ያሉና
እስቲ ምን መንገዶች አሉ እነዚህን እናስተካክልባቸው አቶ ንጉሴ ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን ጠብቁን እሺ ተመልካቾቻችን ተመልሰን መተናል ያወራን ያለንበት ሐሳብ የተወያየን ያለንበት ሐሳብ ስነ ምግባር ወይ ኤቲክስ የሚባለው ነው እንግዳችን አቶ ንጉሴ ቡልቻ ናቸው ስነ መለኮት ኮሌጆች አስተማሪ ናቸው እንደነገርኳችሁ ብዙ አርቲክሎችን ይጽፋሉ መጽሐፍ ጽፈዋል ወጣቶችና ተማሪዎች ማከለም ይሰራሉ ስልጠና ይሰጣሉ አቶ ንጉሴ ወደ ጥያቄ ስመለስ አሁን ስነ ምግባር አገር በአገር ዙሪያ እየሸረሸረ ነው በአንዳንድ ነገሮች በ መዝናኛ በሴክሹአሊቲ በእንደገና ምን አገባችሁ እኔ ብቻ እንደፈለኩ መሆን ይችላል በሚሉ ነጻነቴን ከሚሉ በሚሉ ነገሮች እየተከደነ ዝቅ ያለሽ መታለች ይሄ ደግሞ ቤተሰቦችንም አገርንም ሎም ዜጎችንም ሁሉንም ነገር ይጎዳል ልጆችንም ይጎዳል አሁን ታዳጊዎችን እና በምን መንገድ እንቃኛቸው በምን መንገድ ማስተካከል ይቻላል ይሄን ፕሮግራም ለሚሰሙ ሰዎች እንዴት ባላንሱን ጠብቀን ስነ ምግባራችንን ኪፕ አድርገን መኖር እንደምንችል ነው የጠየኩት ግን ከዛ በፊት አንድ ጥያቄ አለ ጉባኤ ማከል አሸናፊ ያሰፋ ወደዚህ ተመጣለ ከአዲስ አበባ ዩኒቨርሲቲ ፖስት ግራጁዌት ፌሎሺፕ ይሄ የኤቲክስ ነገር ሲነሳ ኦፍ ኮርስ አቶ ንጉሴ ብለውታል በጣም ሰፊ ሐሳብ ነው በዚህ ጊዜ ውስጥ ምን ጨርሰው አይደለም ግን እኔ የሚመስሉኝ ነገሮች አሉ በጣም አተኩሮ ልንሰጥባቸው የሚችሉ ለምሳሌ ኤቲክስ ባንድ ለምሳሌ አንድ ሰው በሚኖርበት ሶሳይቲ ውስጥ ኢንፍሉዌንስ ሊደረግ ይችላል ዳት ኢዝ ሶሻል ቫልዩ ይሄ በጣም መሰረታዊ የሆነ ነገር ነው ለኤቲክስ አንድ ይሄስ ከመና እንዴት ይታያል ሁለተኛ ደግሞ የአንድ ሰው ያስተዳደገ ሁኔታ አንድ ሰው በጥሩ ኢንቫይሮንመንት ውስጥ ካላደገ ተጨቁኖ የሚያድ ከሆነ ስለ ኤቲክስ ምንም ኮንሲደር ላያደርግ ይችላል ስለዚህ ይሄስ እንዴት ይታያል ሌላኛው ደግሞ የኮምፒቲሽን ጉዳይ ነው ይሄ ኮምፒቲሽን እንግዲህ ከቢዝነስ ሊሆን ይችላል ከትምህርት ሊሆን ይችላል ከብዙ አንግል ማየት ይቻላል እና በዚህ ሂደት ውስጥ ይሄ ኤቲክስ የሚለውን ነገር ምናልባት ኤቲክስ ስንል ጉዳት ሌሎች ላይ ጉዳት ሊያመጣ የሚችል ነገር ሊደረግ ይችላል ወይም ደግሞ ጉዳት ላያመጣ ግን ስሜት ሊሚነካ ወይም ሞራል ሊሚነካ ሊሆን ይችላል እና ይሄ ኮምፒቲሽንስ ባለበት ሁኔታ ይሄ እንዴት ይታያል የመጨረሻው የሰርቫይቫል ጉዳይ ነው ሰዎች በሞትና ህይወት መካከል ለምሳሌ በጣም አስቸጋሪ ሁኔታ ውስጥ ገብተው የሰርቫይቫል ጉዳይ ሲነሳ የኤቲክስ ጉዳይ እንዴት ነው የሚሆነው እና ይሄን ነው መጠየቅን ፈልገው አመሰግናለሁ ስለዚህ እነዚህን ጥያቄዎች አብረን ምናልባት በማስተናገድ ብጀምር ይሻል ይመስለኛል ከመጀመሪያው ሐሳብ ጋር የተያዘ ስለሆነ ሁለኛ ጥያቄዎች ናቸው እነዚህ የመጀመሪያው ነገር በተለይ ይሄ ከህብረተሰብ እሴት አንጻር የተባለው በጣም ወሳኝ ነው በስነ ምግባር ውስጥ የህብረተሰብ እሴት ለምን ህብረተሰብ ነው የተቀበለው ነገር ነው የስነ ምግባርን ምንለው በአንድ ወገን ከዚህ የተነሳ የህብረተሰብ እሴት ዋና ሚና ይጫወታል የሰውን ስነ ምግባር በመቅረጽ አቅጣጫ ቅድም ይሉኝታ ትዝብት ምንለው ህብረተሰብ ነው ሌላ አይደለም የሚታዘበኛል የሚያየኛል ልክ አይደለም ብሎ የሚያወግዘኛል የሚመርቀኛል ህብረተሰብ በፍጹም ገሸሽ ሊደረግ የሚችል ነገር አይደለም ግን ምንድነው ለማንሳት የሚያስፈልገው ያ ህብረተሰብ ይሄን የሞራል መሰረት ይሄንን የዋጋ አተማመን የእሴት አተማመን ስርዓት ከየት ነው ያገኘው በምን መነሻ ነው ያገኘው የሚለው ነው ብዙ መነሻዎች ይኖራሉ ለአንዳንዱ ህብረተሰብ ሃይማኖቱ ነው ይሄን የሚሰጠው ለአንዳንዱ ህብረተሰብ ታሪኩ ነው ይሄን የሚሰጠው ብዙ መደቦች አሉ መነሻ እነዚያን መነሻዎች ማጤን ያስፈልጋል በየጊዜው ስለምን ሁሉን መነሻ 100% ለመቀበል የሚያስቸግረን ጊዜ ስላለ ስለዚህ ቀስ ብለን ህብረተሰብንም የመለወጥ ስራ ደግሞ ሊኖረን ይችላል ብዬ ስለማምን ነው ይህን ካልኩኝ ዘንድ እንግዲህ ቅድም ያልከው በተለይ ከውድድር አንጻር የተጠየቀው ጥያቄ ላይ ባተኩር ጥሩ ይመስለኛል ውድድር ለምሳሌ በስነ ምግባር አቅጣጫ ምን ምንድነው የሚሰጠው ቦታ ብሎ ሲባል እንግዲህ ውድድር በአንድ ወገን የሰብአዊ ህይወት ምልክት ነው እውነት መናገር የመብለጥ ከፍ ማለት ፍላጎት አለ በሰው ውስጥ አሸንፎ የመውጣት ፍላጎት አለ ይሄ ጤናማም ሊሆን ይችላል በሽተኛም ሊሆን ይችላል በሁለቱም መንገድ ሊታይ ይችላል ጤናማው ምንድነው ከራስ ጋር እየተወዳደሩ የላቀ
يلاك أسرع لمسرات متأرنو بياسب على لهوي باب زينيو بشتينيو رقمو باب زينيو كليلوش يلاك وهونو لما جينيت لما تايت كان لجوجوت يتنسى أنن دي ليلوشنم دفتو ليلوشنم رقتو بهون ودا لا يلموت أت مش كدادمنو سو بشتينيو كهيدنو بينو مسبو كان بتشال متأن كفي على بالشال لو سرى لمسراتنا لمسايت كان لينجوجوتي تنا سالي هون يشلان زلزي يعني بزيد مزنا لنا لالو كده يالكو يا هلاويت إياكي يا سيرفايبل إياكي نور الله النور من ميلو إياكي فتايت إياكي نجرجن لسوم مسوي على بني مسلين يال عندنا سويش نمجبار ميدتود لما نور بيجينو بلونه سرقكين من اللي بلات هذا الموت لو يلا سرقكين يسوع مستكمل هون من لار قدر قات بكا من لار لموت بلو يلا هون عند زفن سبي تشلوني يموت هالوي هذا من لهون يميلون جني هم من لهون يميل واستس حسب من مزنا يلبتي مثلاً يلا مكنياتهم إني لما نور ندم شهولو ليلاهم سو منور يفلق سلذي بميزان ما يزال لبين يسرفايفل في اللاجوتين إني يتكبر مهندم فلقوله ليلا أم كبر فلقال ميستون سك أما بات يمسك تلبت يمر على الكوس يمسك تلبت يسبن ناكوس بات أم كبرنا هبرة سبن إني أم مستكبرنا كذي تنساق قط بالله إن يسرفايبل ينوباري نوباري اللي بلوه اللوي علىكم نجر بميزان متهيت على لبتنا كهبرة سب كبالين جرايت كمان صارم مجبوبني على لبت بياس بالله ينا قن بتعم وانات يكينو بيجي لالله. أشيء كومبتيشن نقدر بتعم لنتنا لك شيء تود الدرمي وكراس قاعد تود الدرو يا مبلغ إتف لجاونا مقاكل مبلغ إتشال ود الدرون كراس قاعد كارك. بكر ميان دسو ما درم ميبل توس. أنا ما نقول. أشيء بمن منجر نتادي إيتكس هون سنة مجبارن مسمار منجر من الناس إذا بتشو منجر وش من يتايا من دناشو أنا إنجري ياو هون سلام دهاني سنة جاكر سلام عشاشل سنة جاكر بشتاول نو ما يتعلل من بشتاول برد سماكل سلي بيه برد سب قنينة توش كل وست يا سنة مجبار تجر ياسكتلا تشو بزو بشتاول تشالو كبيت سب جمره كفتني يا في شيء مبركة لمسألة عنده عنده مكنيات يسنا مجبار بلشتنا يا وصلتنا يا بالجنة قدايلي هون يشلنا بيت سوستي على كاوس عمز بالجوشنا بولا جوش مهكل يمينور مشاكل شكاني عندنا من سماو شكاني بيت سماهكل كيت متى سنل كسي على كتشر شرا يسنا مجبار اتقط قاريت يا زنو مي مثلينني بيت سب بشارل مسرع بيت أهون قدم يعني ساشوي سرا قداي لقمني النت هاكيتني النت يا لقباب لما تكمل مكر ليلاون سو رقت ويسرابال دربان رقت وتكمل ما جيت متعار نزي هلو تلك أوس بهبرت سما كلمة مفتوح هبرت سما إنه راسو لستناجري متعون بتكل على ما استناجري وده من قسم كله مقبات يشيلش زي مسلم سالي بسلت أما بالغ مسنا قف يمساسلونا قروشو ليس نمكبار قلت ناجو ودت مرتبيت ميت تشال شاهون سامونون يفتنا وقتنا تماريو كسر قالو سرقوت كسر لم يوطوت قن كليلة تماري سر قالو يكور رجال موسنانو بمرتبيت تلك بالقناء كهيدا البنية اقر بليلو شما قروشنا يالنا كوش عافي اللب مهين سنمكبار قد دايلا مالتنا يك أنك تك أن نوراتشن يالت نوراتشن ليلة وكارتو يهي معنوت بيت مكوان كزي يترف عدل تلك قبز النت تلك تايتا عالة يهي معنوت مريوش بافات شو بينا قروتنا بتكبارات شو يميفت سموت ما يتات عمل بتوني تاهو اللعنة نا ما ينكاو تقل عندو اللهم سالي لنقرش يهي ميديا قد داي ميديا راسو كدن سلا انترتيمنت سنورا نبال ميديا ويم نزيه مقرانيا بزوان لبقوم لكفهم ليولو يشلان واسيبك اسكاش سئلوش يسايون واسيبك اسكاش صوفوش يسعفو تاونيتوش يسارو فيلموش يسارو سياسايون يهبرت سابن سنة مقبار كسيالو يشارشارونو
እኛ ስለ ምግባር አይመለከተንም ሊሉ አይችሉም። የሚያቀርቡት እንትም ሆነ የሚያቀርቡት ማናቸውም የድምጽ ማስተላለፍ ከሆነ አፌክት ያደርጋል ይነካል ህብረተሰቡ። ስለዚህ ይሄ ሁሉ ጎናችንን የሚነካ ችግር ስለሆነ በጥልቅ ማሰብ ያለብን ብዬ ነው እኔ ማምነው። እና እኔ እንደው እንዴት ባለ መንገድ እንግጠመው እንዴት እናሻሽለው ለሚሉት አንዳንድ ሐሳቦች መስጠት ፈልጋለሁ። አንዱ የሚታየኝ ዋና ነገር በህብረተሰባችን መሐከል የስነ ምግባር የሞራል ጉዳይ አሳሳቢ መሆኑን መቀበል መቻል አለብን። ዋና ጉዳይ አድርገን መያዝ አለብን። አሁንኛ በጣም በተደጋጋሚ የምናወራው ስለ ድህነታችን ስለ እንጀራ ማጣታችን ነው የምናወራው። እና መስራት አለብን በቂ እንጀራ ማግኘት አለብን ኢኮኖሚው መዳበር አለበት ምንለው ብዙ ነው ተገቢ ነው። ስለዚህ በልተን ተጠን ብቻ እንኖራለን ወይ አካል ብቻ ነን ወይ እኛ ውስጣችን ሌላ ነገር የለም ወይ የሚል ጥያቄ አለና ስለሱ በጣም የምር ማሰብ የሚያስፈልግበት ጊዜ ነው። በቤት ውስጥ በትምህርት ቤት በመስሪያ ቤት በህብረተሰብ መካከል የስነ ምግባርን ጉዳይ ዋና ማድረግ የሚያስፈልግ ነገር ነው ብዬ እኔ አምናለሁ። ሁለተኛ ነገር ማየው ምንድነው ይሄንን አንጻራዊ ነው ስነ ምግባር መለኪያ የለም የሚል ይሄ መለኪያ የለሽነት አንዱ ባልንጀራይ እንዳለው ካስማ የሌለው ድንኳን እንደማለት ነው። ዝም ብሎ ጠርግቶ ነፋስ ሲያገኘው የሚጠርገው አይነት ድንኳን የመገንባት አዝማሚያ አላሁን ዝብረተሰብ ውስጥ ማንንም ስለዚህ ጉዳይ ምንም አይነት ደንብ ምንም አይነት መመሪያ ማውጣት የለበትም እንዳሻን እንሁን የሚል ይሄንን አስተሳሰብ በጊዜ ካልተዋጋ ነው መቀመቅ የሚጥለን ነው የሚመስለኝ። እኔ ቀስ ይያለ ምንም መለኪያ የሌለውና እንዳሻው የሚኖር እንዳውሬ የሚሆን ህብረተሰብ እንዳናበቅ ካውሬ የሚከፋ እሱ ያሳስበኛልና የጽኑ የሆነ የሞራል መሰረት መፈለግ አለብን። በምን ላይ ነው የምንገነባው? ይሄ ደግ ነው ይሄ ክፉ ነው ለማለት ምንድነው መለኪያችን የሚለው ማሰብ አለብን ላለው። ከዚህ ሌላ ደግሞ ምንድነው መመለከተው እኔ በስነ ምግባር አቅጣጫ አብዛኛውን ጊዜ እነሱ የሚለው ንግግራችን ወጣቶቹ እንደዚህ ሆነዋል ተበላሽተዋል አሁንማ ባለስልጣኖቹ በሙስና ቆ ተዘፈቁ ይያልን ሌሎች ላይ ነው ብዙ ጊዜ ወደ ራስ መመልከቻ ጊዜ ነው ብዬ ነው ማስበው። ከኔ ነው የሚጀምር ስነ ምግባር መስተካከል። እኔ ስነ ምግባር ይማሩታል ብቻ አይደለም ይጋባል ብዬ ነው ማምነው። ሳሳየው አጠገብ ያለ ሰው ይከተላል እና እንደሱ ያስፈልጋል አለኝ። በመጨረሻ አንድ ነገር ብቻ በእናገር ፈልጋለሁ። ስነ ምግባር አድርግ አታድርግ በሚል ብቻ ምንወጣው አይደለም። ደንብ አውጥተን አሁን በየመስሪያ ቤቱን ለጥፋለን በየትምህርት ቤቱን ለጥፋለን በቤትም ልንለጥፍ እንችላለን ደንብ ጥሩ ነው። ግን እኔ ደንብ ብቻ አይደለም ደንቡን ለመፈጸም የሚያስችል ባህሪ መቀረጽ አለበት ብዬ ነው ማምነው። የባህሪ ቀረጻ የባህሪ ግንባታ ያስፈልጋል ብዬ አስባለሁ። በተለያየ ሁኔታ ላይ ሚዲያዎች በጣም መጽሔትም በምን ሚዲያ በልዩ ልዩ ሚዲያ ሳውን ለናስተምር በምንችልበት በማናቸው መስክ የሃይማኖት ቤተሰብ ቢሆን ትምህርት ቤት ቢሆን ትምህርት ቤት ራሱ አንድ ሰብጀክት መሆን ይችላል። ራሱን ይቻላል በታስቦበት በደንብ ሊሰጥ ይገባል። ከቤት መጀመር አለበት በያምናለሁ እና ባህሪያችን ነው መሰራት ያለበት። ከዚያ በኋላ ነው ደንብ ያን ባህሪ የሚያዘውን ነው የሚከተለው እና ያን መስራት ይተበቀብናል በያስባለሁ። ተመልካቾቻችን እንግዲህ አብራችሁን ቆይታችኋል ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እኔ አንድ ኢትዮጵያዊ ነኝ እኔ መሆነው ብዙ ነገር ያመጣል በማህበረሰብ ውስጥም በቤተሰብ ውስጥም እኔ ራሴ መርዳት እችላለሁ። ከስነ ምግባር አኳያ የምትሰሙን ሰዎች ምን አስተላልፍላችሁ መልእክት ለእያንዳንዳችሁ ነውና ራሳችንን የምናይበት ጊዜ ጋሽ ንጉሴ እንዳለው ቢሆንልን ጥሩ ነው። ሳምንት በሌላ ፕሮግራም እንገናኛለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ሳምንት።